አዳዲስ መረጃዎች እንዲደርሱ ገጻችንን ላይክ እና ሰብስክራይብ ያድርጉ። ሰላም ጤና ይስጥልኝ ውድ አዲስ መረጃ ቤተሰቦች፣ ሰዓቱን አጫጭርና የተመረጡ መረጃዎችን ይዤላችሁ ቀርብ ያለው ተከታተሉን። ለሰዓቱ ከተስጋጁት መረጃዎች መካከለም ከታላቁ የዳሴ ግድብ ጋር በተያዘ በዛሬው ለት አስደሳች መረጃ ተሰምቷል። የዳሴ ግድቡ ግንባታ ከተጀመረ 10ኛ አመቱን ምክንያት በማድረግ የውሃና መስኖ ኢነርጂ ሚኒስቴር ግብጽና ሱዳንን ያስቆጣና ያበሳጨው ሳኔ አሳልፏል። ከዚህ ጋርም በተያዘ በዳሴ ግድብ ዙሪያ ከሱዳን ሌላ አስደሳች መረጃ ተሰምቷል። ይህንን ጉዳይ በሰፊው የምንመለከት ይሆናል። በሌላ መረጃ በሽሽት ላይ የሚገኘው ጁንታው የዋት ቡድን በቃል አቀባዩ ጌታቸው ረዳ በኩል የዕርቅ ጥያቄ ማቅረቡ ተሰምቷል። መጨረሻው የተቃረበው ቀሪው የውሃት ቡድን ተስፋ መቁረጡን ያሳየም የተማጽኖ ጥሪ ማቅረቡ ተነግሯል። ሊደመሰስ ቀናት የቀሩት የጁንታው የውሃት ቡድን የመጨረሻውን አማራጭ ለመጠቀም ደፋ ቀና እያለ ይገኛል። ይህንን ጉዳይ ባጭሩ የምንዳስስ ይሆናል። በሌላ በኩል በእስር ላይ የሚገኙት የጁንታው መሪ ስብሃት ነጋና እስክንድር ነጋ በእስር ቤት በአንድ ክፍል ውስጥ ተገናኙ ይለናል ዛሬ የተሰማው መረጃ። አቶ ልደቱ አያሌውን፣ ስብሃት ነጋና እስክንድር ነጋን የሚመለከት ያልተጠበቀ መረጃ ከእስር ቤትና ከደህንነት ተቋም ተሰምቷል። ይህንንም ወደ እናንተ የምናደርስ ይሆናል። ለቻናላችን አዲስ የሆናችሁ ላይክ እና ሰብስክራይብ በማድረግ ቤተሰብ እንድትሆኑ እየጠየቅኩ እስከ ፍጻሜው አብራችሁ እንድትሆኑ ጋበዝኩ። መልካም ቆይታ። የመጀመሪያ ወደ አረግነው መረጃ ስናልፍ አቶ ልደቱ አያሌው በድጋሚ ከሀገር ሊወጡ ሲሉ እንዲመለሱ መደረጉ ተሰምቷል። ከሰሞኑ ባጋጠማቸው የልብ ህመም ምክንያት ከፖለቲካ ለጊዜው ራሳቸውን ማግለላቸውን ያሳወቁት አቶ ልደቱ አያሌው ለሁለተኛ ጊዜ ለሕክምና ወደ አሜሪካ ሊያቀኑ ሲሉ ከቦሌ ዓለም አቀፍ አውሮፕላን ማረፊያ እንዲመለሱ መደረጋቸው ተሰምቷል። ከዚህ ቀደም በፍርድ ቤት ሲከታተሉት የነበረው ክስ በደህንነቶች እንዳይወጡ ለመከልከላቸው እንደ ምክንያትነት ቀርቦባቸዋል የተባሉት ፖለቲከኛው በትናንትናው ዕለት ሲከታተሉት የነበረውን ክስ ፍርድ ቤት ውድቅ ማድረጉን የሚያሳይ ወረቀት ቢያሳዩም ከላይ በመጣ ትዕዛዝ ነው በሚል መከልከላቸውን ጠበቃቸው አቶ መሐመድ ጅማ ነግረውኛል ብሎ አዲስ ስታንዳርድ አስነብቧል። አቶ ልደቱ አያሌው በተደጋጋሚ ያለባቸው የልብ ህመም በአግባቡ ካልታከመ ሐኪም ለህይወታቸው አስጊ ነው እንዳላቸው በተደጋጋሚ ሲናገሩ ይደመጣሉ። የፖለቲከኛውን የአሜሪካ ጉዞ ክልከላ በተመለከተ ከመንግስት አካላት በኩል እስካሁን ድረስ ምንም የተባለ ነገር የለም። ወደ ተከታዩ መረጃ ስናልፍ ሱዳን ከህዳሴ ግድብ ጋር በተያዘ ወደ ሁለተኛው አማራጭ እየተሽጋገረች ነው ሲሉ ሱዳናዊው የፖለቲካ ተንታኝ ኦስማን ማርጋኒ መናገራቸው ተሰምቷል። ሱዳን የውሃ ብክነትን ለማካካስ የጥንቃቄ እርምጃዎችን የመውሰድ እቅድ ወደ ተግባር እያስገባች እንደሆነ ተንታኙ ተናግረዋል። ኦስማን ማርጋኒ የፖለቲካ ተንታኝና የአልታየር ጋዜጣ ዋና አዘጋጅ ናቸው። በኢትዮጵያ ህዳሴ ግድብና በወቅታዊ ሁኔታዎች ዙሪያ ከስካይ ኒውስ አረቢያ ጋር ቆይታ አድርገዋል። በዛሬው ዕለት የህዳሴ ግድብ 10ኛ አመትን በማስመልከት በአዲስ አበባ በተካሄደው ሲምፖዚየም ላይ ከተነሱ ሀሳቦች ጋር በማያያዝ ነው ተንታኙ ስካይ ኒውስ ቀርበው አስተያየታቸውን የሰጡት። በቆይታቸውም ዛሬ የኢትዮጵያ ባለስልጣናት ከሰጡት መግለጫ በመነሳት ሱዳን አሁን ላይ በግድቡ ግንባታና የድርድር ሂደቱ ላይ የኢትዮጵያን የቆየና የማይለዋወጥ አቋም እንደምትረዳ ተስፋ አድርጋለሁ ብለዋል። ኢትዮጵያ የህዳሴ ግድብ የውሃ ሙሌት በምንም አይነት መልኩ እንደማይራዘም ማስታወቋን ያነሱት ኦስማን ማርጋኒ የኢትዮጵያ መልእክት ግድቡን ለመሙላት የተያዘው ጊዜ እንደተጠበቀ መሆኑን በመረዳት ይህ ጉዳይ የድርድሩ አካል እንዳይሆን ማስገንዘብ ነው ብለዋል። የግድቡ መገንባትና የውሃ ሙሌቱ የድርድር አካል እንደማይሆኑ ኢትዮጵያ የያዘችውን አቋም በተግባር እያሳየች መሆኑን የገለጹት ተንታኙ ይህም ሶስቱ ሀገራት ሊስማሙ የሚችሉባቸውን ሌሎች አማራጮች መፈለግ እንዳለባቸው የሚያሳይ እንደሆነ ተናግረዋል።
ግድቡ ለሱዳንና ለግብጽም ጥቅም እንዳለው ኢትዮጵያ በተረጋጋሚ መግለጫን በመጥቀስ ምን አይነት ጉዳትና ጥቅም ሊኖረው ይችላል በሚል ለቀረበላቸው ጥያቄም ግድቡ አሁን በመሬት ላይ እውን ሆኗል። የጥቅምና ጉዳት ጉዳይ ግድቡ ከመገንባቱ በፊት መነሳት የነበረበትና አሁን ያለቀለት ነገር ነው በማለት መልስ ሰጥቷል። በሶስቱ ሀገራት መካከል ከድርድር ጋር ተያይዞ የተፈጠሩ አለመግባባቶች ከግድቡ ጥቅሞችና ጉዳቶች ጋር አይገናኙም ሲሉም ተናግረዋል። ሱዳን ከድርድሩ የምትፈልገው ነገር ግድቡ ወደ ስራ በሚገባበት ጊዜ ከሚኖረው አስተዳደርና ከመረጃ ልውውጥ ጋር የተያዙ ናቸው ያሉት ኦስማን ማርጋኒ፣ ግብጽ ደግሞ ህጋዊ ስምምነትና ዓለም አቀፍ ዋስትና እንዲኖር ነው ከድርድሩ የምትፈልገው ብለዋል። ኢትዮጵያ ተመድ የአውሮፓ ህብረት፣ አሜሪካና የአፍሪካ ህብረት በአደራዳሪነት ይግቡ የሚለውን ሐሳብ ውድቅ ካረገች በኋላ ሱዳን አዲስ የዲፕሎማሲ ዘዴን ትጠቀም ይሆን ወይ በሚል ለቀረበላቸው ጥያቄ ሲመልሱም እኔ አይመስለኝም ነው ያሉት። ለዚህም እንደ ምክንያት ያነሱት ካርቱም የጥንቃቄ እርምጃዎችን ጀምራለች የሚል ነው። የድርድሩ ጉዳይ እንደማያዛልቃት የተረዳችው ሱዳን አሁን ላይ ከዳሲ ግድብ ጋር በተያዘ ወደ ሁለተኛ አማራጭ እየተሸጋገረች ነው ሲሉም ተናግረዋል። በዚህ አማራጭም ሱዳን የውሃ ብክነትን ለማካካስ የጥንቃቄ እርምጃዎችን መውሰድና ውሃ ቀድማ የመያዝ እቅድ እንደምትከተልም አስታውቀዋል። በሌላ መረጃ በክረምት ቀጠሮ የተያዘለት የዳሲ ግድብ ሁለተኛ ዙር ሙሌት በምንም መልኩ እንደማይራዘም የውሃ መስኖና ኢነርጂ ሚኒስቴሩ መናገራቸው ተሰምቷል። የኢፌሪ የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ስለሽ በቀለ ይህን የተናገሩት በዛሬው ዕለት የዳሲ ግድብ 10ኛ ዓመትን በማስመልከት በሚመሩት መስሪያ ቤት አስተባባሪነት በግድቡ ድርድር ላይ የተሳተፉና ከከፍተኛ ትምህርት ተቋማት የተውጣጡ ምሁራን እንዲሁም ከፍተኛ የስራ ኃላፊዎች የተገኙበት ሲምፖዚየም ላይ ነው። ይህንኑ ሲምፖዚየም በንግግር የከፈቱት የታላቁ ዳሲ ግድብ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ሰብሳቢ አቶ ደመቀ መኮንን በበኩላቸው አባይን ማልማትና የዳሴ ግድቡ ማጠናቀቅ ለነገው ትውልድ ከመስራት በላይ የኢትዮጵያ ሉዓላዊነት ማረጋገጥም ጭምር ነው ሲሉ ተደምጠዋል። በመድረኩ ላይ የታላቁ የዳሴ ግድብ በአሁኑ ወቅት አጠቃላይ ግንባታው 78.8% እንደደረሰ የግድቡ ፕሮጀክት ስራ አስኪያጅ ክፍሌ ሆሮ ጠቁመዋል። በተጨማሪም በሲምፖዚየሙ የግድቡን አጠቃላይ ሁኔታ እንዲሁም ከሱዳንና ግብጽ ጋር የሚደረገው የሶስትዮሽ ድርድር የደረሰበትን ደረጃ በተመለከተ ገለጻና ውይይት እንደተደረገበት የመንግስት ሚዲያዎች ዘግበዋል። ወደ ሌላኛው መረጃ ስናልፍ አቶ ጌታቸው ረዳ ከመንግስት ጋር ቢሸማገሉ እንደማይጠሉ መናገራቸው ተሰምቷል። በጥቅምት የመጨረሻ ቀናት በትግራይ ክልል የሚገኘው የሰሜን እዝ ላይ ደርሷል ከተባለው ጥቃት በኋላ በተከሰከሰው ጦርነት በመንግስት የሚፈለጉት የጁንታ ህወሓት አመራሩ አቶ ጌታቸው ረዳ ከፌዴራል መንግስት ጋር የሽምግልና ሀሳብ ቢቀርብ መሸማገሉን እንደማይጠሉት ከቢቢሲ አፍሪካ ጋር በነበራቸው የስልክ ቆይታ ተናግረዋል። በዚሁ ቆይታቸው በተቃራኒው እጅ ይሰጡ እንደሆነ የተጠየቁት አቶ ጌታቸው ረዳ ይህን እንደማያደርጉትና በጦርነቱ እንደሚቀጥሉ ገልጸዋል። በአሁኑ ወቅት ከመቀሌ ከተማ ውጪ እስከ 60ና 70 ኪሎ ሜትሮች ባለ ርቀት ላይ ጦርነት መቀጠሉን የጠቆሙት አቶ ጌታቸው ረዳ ህወሓት መቀሌ ከተማን የለቀቀው ሆን ብሎ ነው ሲሉ ተደምጠዋል። የህወሓት አመራሩ መቀሌን ለመልቀቃቸው ምክንያት አድርገው ያስቀመጡት በንብረት ላይ የሚደርስ ውድመትን ለመቀነስ መሆኑን በመግለጽ ነው። ከፌዴራል መንግስት ጋር ውጊያ ውስጥ የገባው አቶ ጌታቸው ረዳ ያሉበት የህወሓት ጦር ከሰሞኑ በደቡባዊ ትግራይ ኦፍላ ወረዳ አውሸራ በተባለ ስፍራ ከ80 በላይ ታጣቂዎቹ እንደተገደሉበት ተሰምቷል። የህወሓት ታጣቂዎች የተገደሉት ኮረም ከተማ አካባቢ ሰፍሮ የነበረው የአማራ ልዩ ኃይልን ድንገት ለማጥቃት ሙከራ ማድረጋቸውን ተከትሎ ልዩ ኃይሉ ከአገር መከላከያ ሰራዊት ጋር በጥምረት በወሰደው የአጸፋ እርምጃ መሆኑ መዘገቡ የሚታወስ ነው። በአሁኑ ወቅትም እነ ደብረጽዮን ገብረ ሚካኤል ጨምሮ ከፍተኛ የህወሓት አመራሮች ያሉበት የህወሓት ኃይል በመከላከያ ሰራዊት እንደተከበበና በቅርቡ የመጨረሻው እርምጃ እንደሚወሰድ የመከላከያ ምንጮችን ጠቅሶ ኢሳት ዘግቧል። ይህንን የተረዳው የጁንታ ህወሓት ቡድን የዕርቅ ጥያቄ ቢቀርብልኝ አይኔን ሳላሽ እቀበለዋለሁ ሲል በቃል አቀባዩ ጌታቸው ረዳ በኩል ተናግሯል።
የዶክተር አብይ አህመድ አስተዳደር ጦርነቱ ከተጀመረ ጀምሮ እስካሁን ድረስ ከጁንታው ሀት ቡድን ጋር ምንም አይነት እርቅ እንደማያደርግ በተደጋጋሚ መግለጹ አይዘነጋም። የመጨረሻ ወዳረግነው መረጃ ስናልፍ እናቶ ስባት ነጋ ከነስክንድር ነጋ ጋር ቃሊቲ ሰርቤት በአንድ ክፍል ውስጥ እንዲታሰሩ መደረጉት ሰምቷል። በእስር ላይ የሚገኙት የባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ ከፍተኛ አመራሮች አቶ እስክንድር ነጋና አቶ ስንታዩ ቸኮል በታሰሩበት ጠባብ የእስር ክፍል ቤት ውስጥ የህዋት አማጺያን ቡድን መሪዎች አቶ ስባት ነጋና ዶክተር አብርሃም ተከስተ እንዲቀላቀሉ ተደርጓል። የአማጺው መሪዎች በቁጥጥር ስር ከዋሉ ጀምሮ በፌደራል ፖሊስ ወንጀል ምርመራ ክፍል ውስጥ የቆዩ ሲሆን ዛሬ ወደ ቃሊቲ ወህኒ ቤት ተወስደዋል። ከሌሎች ክፍሎች ተመርጦ እነ እስክንድር ያሉበት ጠባብ ክፍል ውስጥ እንዲያርፉም ተደርጓል። ይህም የተደረገው በመካከላቸው ያለውን የአመለካከት ልዩነት ተጠቅመው እርስ በርስ ለትንኮሳ እንዲገባበሱ ታቅዶ እንደሆነ እነ እስክንድር ነጋ ተናግረዋል። ሌሎች ክፍሎች አሉ፣ እኛን ወደዚያ ቀይሩን፣ ይህ ካልሆነ እነርሱን ወደ ሌላ ክፍል ውሰዱልን የሚል ጥያቄ ለወህኒ ቤቱ አገዛዝ እንዳቀረቡ የገለጹት እነ እስክንድር ነጋ ከበላይ አካል ታዘናል በሚል ጥያቄያቸው ተቀባይነት አለማግኘቱን ገልጸዋል። ይህንን ያደረገው አካል እንደሚፈልገው ፈጽሞ ለትንኮሳና ለብሽሽቅ እንደማይጋበዙም ጠቁመዋል። ይህንን ለእስር ቤቱ አገዛዝ ጨምረው አስረድተዋል። መንግስት ኃላፊነት ተሰምቶት እስረኞች አእምሯቸው ሳይረበሽ እንዲኖሩ ያደርግ ዘንድ ባልደራስ አሳስቧል። ይህንን ሳያደርግ ቢቀር ግን በእስረኞች ላይ ለሚደርስ ማንኛውም አይነት ችግር በህዝብ በታሪክና በህግ ፊት ተጠያቂ መሆኑን በድጋሜ ሊያጤነው ይገባል ሲል ባልደራስ አስጠንቅቋል። አዳዲስ መረጃዎች እንዲደርሰው ገጻችንን ላይክና ሰብስክራይብ ያድርጉ።